ታሪክ ለብሳችሁ
ሶ መጻፍ ነው ያረጋችሁት ጌም ነው። እንደዚህ አይነት ታሪካዊ ነገሮች እንዲሁም እንፈልጋለን። ስለዚህ ማስተዋወቅ ግዴታ አለ። ፕላስ ደግሞ አደራም የተሸከማችሁት ማለት ነው። ስለዚህ ሁሌም ስትጫወቱ 120 ሚሊዮን ህዝብን እንደወከላችሁ እንድትተረዱት ፕላስ በመተንቀሳቀሱበት ቦታ በእያንዳንዱ ቦታ እኛ የኛ አምባሳደሮች ናችሁ። ስለዚህ በእናንተ ኢትዮጵያ ትገለጻለች። ሁለተኛ ደግሞ እንደዚህ አምረንና ተመሳሳይ ስሜት እንዲኖረን ላረገን ለዋናው ትጥቅ በጣም እናመሰግናለን። ስላደረጋችሁልን እንክብካቤና የሰጣችሁን ማሊያ በጣም ወደናል። እንደኔ ሳይሆን የቲሙን ሁሉ ሐሳብና ስሜት ይዤ እኔ በጣም ተመችቶኛል። እና ለሰጣችሁን አደራ እናንተ ስላላችሁን ብቻ ሳይሆን ሀገራችንን ማገልገል ቆርጠን የተነሳ ልጆች ስለሆነ ግዴታችንም ስለሆነ ጥሩ ውጤት አምጥተን ጥሩ ደረጃ እንደርሳለን ብዬ አስባለሁ። አመሰግናለሁ። ያው ይህ ትክክለኛ ስላቀረባችሁን ከልብ እናመሰግናለን። ያው እንዳሉት የመጀመሪያው ነው እና ለሱ በጣም እናመሰግናለን። ያው አደራ ሰጥታችሁናል። ያው ይህ አደራ ለእኛ ለነገ የተሻለ ስራ እንዲሆነ ማለት ለእኛ ሆኖናል እና የእናንተን አደራ ተቀብለን ደግሞ ነገ የተሻለ ነገር እናመጣለን ብዬ ተስፋ አደርጋለሁ። አመሰግናለሁ። አብዛኞቹ ጓደኞች ይቆጣል። ያው ይህ ትጥቅ በጣም ለእኛ ዋጋ አለው እና የተሻለ ነገር እናደርጋለን ብዬ ተስፋ አደርጋለሁ። አመሰግናለሁ።